ይህ የአማራ ድምጽ ራዲዮ ነው። የአማራ ድምጽ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴስላር የሳተላይት አገልግሎት በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም በዩቲዩብ እና በሌሎች የድረገጽ መስመሮች በሰሜን አሜሪካ እና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ። ጊዜ ታይስትሊን ሳምንታዊ የኪነ ጥበባት ፕሮግራማችን አሁን ጀመረ። አዘጋጅና አቅራቢ እኔ ስንቅነ ዓለሙ ከአማራ ድምጽ ራዲዮ የስቱዲዮ ባለሙያዎች ጋር በመሆን ዘወትር እሁድ በአማራ ድምጽ ራዲዮ የኪነ ጥበባት ፕሮግራማችን የልዩ ልዩ ጥበብ ውጤቶችን የተጠባቢዎችን የህይወት ታሪክና ስራዎቻቸውን እናስተዋውቃቸዋለን። ለአማርኛ ኪነ ጥበብ ከፍተኛውን አስተዋጽኦ ያበረከቱ ልሂቃኖቻችንንም እንዘክራለን። በወቅታዊ ማህበራዊና ሀገራዊ ጉዳዮች ላይም አጠራጠር ያሉ ትንታኔዎችን እናቀርባለን። And the Marie Badass. If you don't loot up at Mama Ethiopia, you don't got a lesson in this. Ethiopia ahagare, mekata agashay. Ethiopia ahagare, mekata agashay. Leli na mekare, shi leli pe mabray. Leli na mekare, shi leli pe mabray. Ethiopia, yeah, I get it. Ethiopia, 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 Ethiopia
ደራሲ ይስማዕከ ወርቁ 13 መጽሐፍት ለህትመት አብቅቷል። ከና በ22 ዓመት እድሜው ነበር በበርካቶች ዘንድ ተወዳጅ ሆነው ዴርቶካዳ ሲል የፈጠረውን ልብ አንጠልጣይ ሳይንሳዊ ልቦለድ ጽፎ በ2000 ዓመተ ምህረት ለአንባቢያን ያቀረበው። እንደው በልማድ መጽሐፍ ተራ መንከራተት ተወዳለሁ። አንድ ቅዳሜ ረፋድ ላይ ፒያሳ አካባቢ ሲዘዋወር አዳዲስና አሮጌ መጽሐፍትን መንገድ ዳር ዝርግቶ የሚሸጠው ደንበኛዬ ዘንድ ደረስኩ። ከዘረጋቸው መጽሐፍት ላይ ካንዱ ወዳንዱ አይኔን ያመላለስኩ አዳዲስ መጽሐፍ ስፈልግ አንድ የመነኩሴ ቆብ ያደረጉ ጢማም ሰውዬ እርቃኑን የሚታይ ደረታቸው ላይ የሴጡት በቅሎበት ተመለከትኩ። ከጎኑ ሮኬት ይታያል። አንስቼ መጽሐፉን ሳይ በግጥም ስሙን የማቀው የይስማዕከ ወርቁ ስራ ነው። የጀርባ ሽፋኑ ላይ ጋሽ ስባት ገብረ እግዚአብሔር አስተያየት አገኘው። ስባት ዴርቶጋዳ የሚባለው መጽሐፍ ታሪክ፣ ፍቅር፣ ቴክኖሎጂና ወዘተረፈ መሆኑን መስክሯል። ገዛሁት። ከሰዓት በኋላ አስጀምረው ማቋረጥ አቃተኝ። የቅዳሜ ምሽት የምወደውን የጊዮርጊስ ድራፍት ትቼ ራት መብላቴን ሁሉ ረስቼ ምሽቱን አንብቤ ጨረስኩት። በስሜት በነጋድራስ ጋዜጣ ሙሉ ገጽ የሚሆን በወረቀት አራት ሉክ ላይ ግምገማዬን ጻፍኩና ጨረስኩ። በጋዜጣው ሲታተም ሁለተኛውን ዙር የመጽሐፍ ህትመት ይዞ ማተሚያ ቤት ወረፋ እየጠበቀ ነበር። ሁለተኛው ህትመት የመጀመሪያውን እርቃን ገላ ሸፋፍኖት ነበር የወጣው። እኔም በግምገማዬ የሽፋን ስዕሉ ላይ የነበረው እርቃን ገላ አላስፈላጊ መሆኑን በመጠቆም ነበር ሰፊ የድርሰት ዳሰሳዬን ያሳተም ነው። የይስማዕከ ወርቁ ዳሰሳችን በጋዜጣችን ላይ በወጣ በሳምንቱ ደግሞ ሌሎች ግምገማዎች መጡ። የጋዜጣው ዋና አዘጋጆች ጋሻ ያያሌው አስረስና ጌታቸው ወርቁ እስኪደክማቸው ድረስ የዴርቶጋዳ መጽሐፍን ያድናቆት ጽሑፎች አሳተሙ። መጽሐፉ እስከዛሬ ድረስ በይልማ ሀብተየ ሲወንጀል ነክ ስራዎች ተይዞ የነበረውን 90 ሺህ ኮፒ የሽያጭ ጣሪያ በመስበር 200 ሺህ ኮፒ ለመሸጥ በቅቷል። ዴርቶጋዳ በዘላለም ንጉሴ ተርጓሚነት በእንግሊዝኛ ቋንቋም ተተርጉሟል። ከይስማዕከ ወርቁ ግጥሞች ጥቂቶቹን እናስደምጣችሁ። ሺ ዘመን አንድ ቀን ወዳጅን ካገኙ ይሉት ብሂል ይዘው በመዋደድ ባህር እንዳሻቸው ዋኙ። ዋኝተው ከጫፍ ላይ ሲደርሱ መፈጥፈጥ እንዳለ ድንገት አስታወሱ። ፍርሃት ነገሰ፣ መፋቀር ታመሰ፣ የማስታወስ ጦሱ እዚህ ጋር ደረሰ። አያድርስ ይስማዕከ ወርቁ። በኃጢአት መሐረብ የተቋጠረ ውል ወደ ሳት ሲጠጋ በጣም ሲንቀለቀል ለዛ ነው መሰለኝ እኛ መሳቅ ጀመርን አንተስ ትሰቀል። መሄድ ከተቻለ ሂዱ ሌላ አስሱ ኮዳኛው ዓለም መጠቁ ጥለቁ ይቅናችሁ ግድ የለም መጠቁ ጥለቁ በጉም ሐሳብ ህዋ በመርቅን ቀን ዓለም
ግን ያ ክር ሲበጠስ ሲከጅል መመለስ መርቃናው ሲሰበር ወነት ሲበረበር ማንነትም ሲቀልም በፍኖተ ቅዠት በመርቅንቅን ዓለም ወሳጅ መንገድ እንጂ መላሽ መንገድ የለም ይስማከ ወርቁ ታሳስ 8 2017 ክንፉለኔ ይሁሉ ግርግር ይሁሉ በረራ ለጥምብነው እንዴ ፍዳሚያ ያሞራ ክንፎቹን ቢያውሰኝ ያገሬ ሽመላ ያገሬ ቁራ ቀዳሚት ሀገሬን አዝያት በበረርኩ ከሚረጥዋት ጎራ እንድትሰማራ ይስማከ ወርቁ ዩራ ቶራ ድራማ ቶራ ጃን ቶጃራ ሜሎስ ዮቶር ተልሚድ የቀንዳውጣ ጉዞ የወንድ ምጥ ተከርቸም የኦጋዴን ድመቶች ዴርቶጋዳን ተከትል የተወለዱ ስራዎች ሲሆኑ በኢትዮጵያ ስነ ጽሑፍ ታሪክ ውስጥ እንዲህ ደማቅ ቀለም ያለው ደራሲ አልታየም። ገና የ31 ዓመት ወጣት ነው። ከጻፋቸው 13ቱ መጻሕፍት ቢያንስ 8ቱ እጅግ ምርጥ ተብለው የተደነቁና የተወደዱ ስራዎች ናቸው። የብዙዎቹ ኢትዮጵያውያን ደራሲያን ስራዎች አብላጫውን ህዝብ የሚያስደምሙ ምርጥ ስራዎች የሚሆኑላቸው ቢበዛ 2 ወይንም 3 ስራዎቻቸው ሲሆኑ ይስማከ ወርቁን እኒህ ሁሉ ስራዎቹ ባለብዙ ጸጋ አምራች ጻፊ መሆኑን የሚመሰክሩለት ናቸው። እንደ ይስማከ ወርቁ ያሉ ደራሲያን በሌሎች ሀገራት ሚሊየነር ሲሆኑ ዛሬ ግን የዚህን ዘመን ምርጥ ደራሲያችንን ጤና ለማስመለስ የሚያስችል አቅም በማጣት በስቃይ ላይ ነው። ታላቁ ደራሲ ይስማከ ወርቁ ደራሲ ይስማከ ወርቁ በሰይፉ ሾው ኢቢኤስ ቴሌቪዥን ቀርቦ መናገር ባለመቻሉ በጽሑፍ መልስ ሲሰጥ ተመልክተን ልባችን ተነክቷል። ገና ብዙ ሊሰራ የሚቻለውን ወጣት ደራሲ ማጣት እጅግ በጣም የሚያስቆጭ ነገር ነው። እስኪ ሰይፉ ፋንታሁን ይስማከ ወርቁን ባገኘው ጊዜ የተባባሉትን እናስደምጣችሁ። ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ የሁላችንም ድምፅ። ይስማከ ደህና ነህ? እንደው በምልክት እንኳን ደህና ነህ ወይ? ደህና ነህ? በጣም 8 ወር ነው መኪና አደጋ ከደረሰብህ? ምን ያህል 8 ወር ሙሉ ህክምና ላይ ነበር? አው የተመላለሰ የተመላለሰ ይታገል። ኦ አሁን ሙሉ ለሙሉ እንዴት ነው መንቀሳቀስ ምናምን ጀምሯል? ግን ድንገት ይጥለዋል መሰለኝ ህመሙ። እንደዛ ነው የሰማሁት። አሁን ከጊዜ ሂደት በኋላ የመጣ ነው ይሄ መጣለ በሽታው። ወደ 4 ጊዜ ወድቀዋል እስካሁን። ወደ 4 ጊዜ ከሆስፒታል ከወጣ ነው። አሁን 8 ነሐሴ 4 ላይ ነው አደጋ የተከሰተው። አሁን ከተመጣ በኋላ ቤት ከገባ በኋላ ነው አሁን ወደ 4 ጊዜ ያንቀጠቅጣል ይጥለዋል። በጣም ከባድ። ይስማከ አይዞህ እንግዲህ እግዚአብሔር ጨርሶ ይማር። አይዞህ። የመዘግዳትም ነገር አሁን ነገሮችን ይረሳል ሲባል ስለሰማው ነውና የማስታወስ ችሎታውስ እንዴት ነው? በጣም ማለት እንደሚታወቀው ደራሲ ነው። ደራሲ ደግሞ ማስታወስ መቻል አለበት። ስለነበሩ ነገሮች አሁን እንደ አዲስ ነገር ሁሉም ነገር አዲስ ነው የሆነበት ያለው። አሁን ነገር መጻፍ አንብብለው እንኳን እኔ ሰጥቻለሁ ብዙ ጊዜ አንብብለው ምን እንደተገነዘበ ከዛ አይነግርም። እርካታ መጻፍቶች በዚህ እድሜ የጻፈ ልጅ ነው። የ31 አመት ወጣት ነው ባይዘው። 31 አመት ነው ይስማከ። እና በጣም አሁን የመዘንጋት ሁኔታዎች ይታዩበታል በሰፊ ማለት ነው። እንደው ወደ ኋላ መጥፎ ነገር አላስታውሰው ግን አደጋው የመኪና አደጋ ነው። አዋሳ ውስጥ ነው ያጋጠመው። አዋሳ ነው። እሱ ከሻሸመኔ ወደ ይርጋለም በሃይዌይ የተጓዘ ነበር። ያው ሃይዌይ ስለሆነ ፍጥነት ላይ ነበር። ከዛ በኋላ ኤፍኤስአር ከውስጥ ነው የወጣው። አድንገት ኤፍኤስአር የጭነት መኪና ከውስጥ መጣና ገጨው። ከዛ በኋላ ወደ ጥቁር አንበሳ መጣ። እዛ አዋሳ መጀመሪያ ህክምና ዛ እየተደረገለት ነበርና አልቻሉም። ከዛ በኋላ ወደ አዋሳ አምቡላንስ ጠፍቶ በጣም በስንት ችግር ነበር። ብቻ እሱ ታልፎ መጣ። እዚ የ6 ሰዓት ተኩል የፈጀ ቀዶ ጥገና ነው የተደረገለት። 6 ሰዓት በጥቁር አንበሳ ውስጥ? አዎ ጥቁር አንበሳ ኒሮ ሰርጀሪ የሚባለ አለ። እነሱ ናቸው እንትን ያሉት። ከዛ እዚህ የመጣበት ጊዜ በጣም ሰፋ ስላለ ቀደም ተብሎ ህክምናው ቢገኝ ኖሮ ከዚህ የተሻለ እድል ነበረው የመዳን ነገሩ ላይ ወይስ ርቀቱ ምናልባት ያመጣበት ችግር ካለ ብዬ ነው። በጣም አደጋው በጣም አስከፊ ነው ማለት ከዛ ሰው ይወጣል ብለህ አትገምትም። መኪናው ቶታል ዳሜጅ ሆኗል። ብቻው ነበር ሰው አጠገቡ ነበር። እሱ ምንም አልሆነም። በሱ በኩል ነው በጣም መኪናው የተገጨው። ይነዳ ነበር እሱ? አዎ ይነዳ ነው።
ግን በጣም አደገኛ ነበር እንትኑ ድመትም አይወጣም ከዛ አይደለም ሰው በጣም መኪናው ተጨርማምቷል ቢትስ ነው መኪናው ጭንቅላቱ ነው የመጣው አዎ ይሄ ጭንቅላቱ አሁን ኮፍያ ያደረገው ለዛ ነው አዎ ይሄ ተሰንጥቋል እንዳለ ኦ አሁን መድኃኒት ሲወስድም ያብጣል በጣም አስቸጋሪ ላይ ሁኔታ ላይ ነው ያለው ናይ እግሩም ከጊዜ ሄደት በኋላ አሁን ይሄ እግሩም አመቀሳቀስ አዎ ይይዘዋል አዎ ይስማከ ደህና ነህ አሁን እንዴት ነህ ኦ ማውራት ምንም አይችልም አሁን ይሞክር ነበር አሁን ይሄ መጣል ሲጀምረው እንደገና አሁን ደግሞ በጣም እየቀነሰ መጣ በስምንት ወር ውስጥ አሁን በጣም መናገር ነበርበት በጣም የተሻለ ነገር መሆን ነበርበት ስፒች ቴራፒስት አለች እዚ የካቲት 12 ትረዳው አልቻለች መናገር እንዲችል ማለት ነው ስፒች ቴራፒስት ቃላቶች ታወጣለህ አሁን ይስማከ ደህና ነኝ ማለት ትችላለህ አትችልም ኦ በጣም በሚገርም ሁኔታ እንግዲህ የስማ ከወርኩ መጻፎች ከ13 በላይ ናቸው አይደል? ለማሳያ አንበሳ ደራሲ ነው። በጣም አድናቆት ይገባዋል ጎበዝ። ምናልባት አሁን ውጭ ሀገር ሄደ የመጣከም ተስፋ ካለ ብዙ ሀገር በተለይ አሜሪካን ሀገርን በዚህ አጋጣሚ ያደር አመላቾ የንሾ የሚያዩን ዓለም ፀሐይ ወዳጁ ዓለምዬ እሷ በርግጠኝነት ያንተ ድርሰት በጣም አፍቃሪ ነች ፀሐይ አሳታሚነ አቶ ኤልያስ ጥሩ ሰዎች ናቸው ምክንያቱም ይህ በጣም ተወዳጅ ወጣት ጸሐፊ በደረሰበት የመኪና አደጋ የማስተዋወቅ ችሎታውንም የመጻፍ ተስፋውንም ያጣ ነው ህክምና ካገኘ ግን ነገሮች ይስተካከላሉ ማውራትም ይችላል ስፒች ቴራፒ ካገኘ በርግጠኝነት እንግዲህ ተረባርባችሁ በተለይ ህክምና ያለው አሜሪካን ሀገር ነው ስለሚባል ወስዳችሁ ልጃችሁን ወደ ቀድሞ አምባሳ ደራሲነቱ ትመልሳላችሁ ብዬ አስባለሁ በቃ አስቀድመን እንደ ቀብድ ግን እና መስግናቸው ስለሚያረጉት ነው ያረጉታል በርየሻራ ሸረሮ በሬው ተለበለ ዳመናው ሳይመጣ ዝናቡ ሳይጥን ቶሎ ቶሎ በለ ቶሎ ገና በለ በርየሁ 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 አለስያ ኦ ሞና ኦ ሞና ላይ ሞና ላይ ሞና Yeah.
አለቃ ገዛይን ድረስ በጅማ ዞን ጉማይ ወረዳ በቤተሰቦቹ አቀባበል ተደርጎለታል። ቤተሰቦቹን በሰላም ማግኘቱና በተደረገለት አቀባበልም ደስተኛ መሆኑን ተናግሯል። 3 አመታት ከአራት ወር የዝዋይ ስር ቆይታ በኋላ ከብራሪ ጓደኛው መቶ አለቃ ብሩካትና ኤልጋር የተፈታው መቶ አለቃ ገዛይን ድረስ ወደ ጅማ ዞን ጉማይ ወረዳ ካቀናበት ሚያዝያ 12 2010 ዓ.ም ተመረጀ ጀምሮ ቤተሰቦቹና አካባቢው ማህበረሰብ ጥሩ አቀባበል እየተደረገለት እንደነበር አሳውቋል። መዝገቡ መቶ አለቃ ማስረሻ ሰጠኝ የሚጠራ ሲሆን መቶ አለቃ ገዛኝ ድረስ፣ መቶ አለቃ ብሩካትናኤል፣ ምክትል መቶ አለቃ አንተነህ ታደሰና መቶ አለቃ ዳንኤል ግርማካሳ አብራሪዎች ሲሆኑ አቤል ከበደና ማኑኤል ሻውል ከተባሉ ሲኒየር ቴክኒሻኖች ጋር እንዲሁም ተስፋዬ ሸቴ ሰይፈ ግርማና ሻምበል ከተባሉ ሲቪል ተጠርጣሪዎች ጋር በአሸባሪነት ወንጀል የተከሰሱ መሆናቸው ይታወሳል። ከምስራቅ ጎጃም ሞጣ ከተማ የመጣው ሻምበል በፌደራል ከፍተኛ ፍርድ ቤት አራተኛ ወንጀል በ3000 ብር ዋስትና ሲለቀቅ፣ ሰይፈ ግርማና ተስፋዬ ሸቴ ፓይለቶችንና ቴክኒሻኖችን ከሀገር እንዲወጡ ለማድረግ ተባብራቸዋል በሚል መቶ አለቃ ገዛኝ እንደሚለው የሐሰት ምስክሮችን በማስመስከር በእያንዳንዳቸው ላይ 3 ዓመት ከ6 ወር የተፈረደባቸው ሲሆን በአራቱም አብራሪዎች ላይ በእያንዳንዳቸው የ10 ዓመት ፍርድ መሰጠቱ አይዘነጋም። በ1960ዎቹ አባቱ አቶ ድረስ ብዙነህ ከደቡብ ጎንደር ዞን ስቴ ከተባለ ቦታ እንዲሁም ከአማራ ሳይንት ከመጡት እናቱ ወይዘሮ ጀምበር የመራ የተወለደው መቶ አለቃ ገዛኝ ድረስ እድገቱ በጅማ ዞን ኩማያ ወረዳ እንደሆነ ይናገራል። መቶ አለቃ ገዛኝ ድረስ በተዋጊ ፓይለትነት የተመረቀ ሲሆን የሚግ 23 ኦፕሬሽናል ክፍል የበረራ አስተማሪ በመሆን ሰርቷል። በድምሩ ከ1991 ዓ.ም ጀምሮ እስከ ተያዘበት ታህሳስ 2007 ዓ.ም ድረስ
16 ዓመታት በላይ በሙያው ያገለገለ መሆኑን ገልጧል። ባየር ኃይል ውስጥ የተንሰራፋውን ዘረኝነት ማከር ያደረገ አድሏዊ አሰራርን በመቃወም ከሀገር በመውጣት አገዛዙን ለመታገላቀደው ሲሄዱ ባህር ዳር መግቢያ መሸንቲ በተባለው ቦታ ታህሳስ 18 2000 ዓመተ ምህረት መያዛቸው ይታወሳል። ፍትሃዊ ተጠቃሚነት አለመኖር በማንነት መጠቃትና መጠቀም በሶማሊያ ካልሸባብ ጋር የተዋጉ በሰላም አስከባሪነት ተሰልፈው በሱዳን ዳርፉርና በግዛት ሄደው ከባድ ተጋድሎ ለፈጸሙ አካላት እንዲሁም የውጭ ዜጎችን ሳይቀር በማስተማር ለአየር መንገድ ብሎም ለሀገራችን የተሻለ የውጭ ምንዛሬ ገቢ እያስገኙ የነበሩ ከፍተኛ ባለሙያዎች ተገቢ ክብር እየተነፈጋቸው መሆኑን በመቃወም ወደው ሳይሆን ተገደው ለመታገል እንደወሰኑ ማወቅ ተችሏል። በመጨረሻም ከሶስት ዓመት ከአራት ወር አስከፊ የማዕከላዊ የክሊንቶንና የዘዋይ እስር ቤት ቆይታ በኋላ መንግስት ይቅርታ ሰጥቻለሁ ማለትን ተከትሎ ሚያዝያ 12 2010 ዓ.ም ተመረተ ከአባሪው መቶ አለቃ ብሩካትናኤል ጋር መፈታቱ ይታወቃል። በተመሳሳይ ሽብር ወንጀል የተከሰሱ ነገር ግን ከመዝገቡ ውጪ ሆነው በእለቱ ገብረ ህይወት አዳነ፣ ጌትነት ደርሶ፣ ብርሃኑ ካሳሁን፣ አብዲ ዘኪዮስና ከአርባ በላይ የሆኑ የዘዋይ እስረኞች አብረው ተፈተዋል። ሲኒየር ቴክኒሽያን አማኑኤል ሻውልም የአራት ዓመት ከሰባት ወር ፍርዱን ጨርሶ በጥር 2010 ዓ.ም ተመረተ መፈታቱን ተናግሯል። ይሁንም እንጂ በ1997 ዓ.ም ጅቡቲ አሳልፋ የሰጠችው አብራሪ ሻምበል በኃይሉ ገብሬ፣ መቶ አለቃ ማስረሻ ሰጠኝ፣ ምክትል መቶ አለቃ አንተነህ ታደሰ፣ መቶ አለቃ ዳንኤል ግርማ ካሳ በ2008 ዓ.ም ከናዝሬት ወደ ደብረ ዘይት ለሥራ እየተጓዙ በነበረበት ሰዓት በቁጥጥር ስር የዋለው ረዳት አብራሪ ምክትል መቶ አለቃ ዋቆ፣ ሲኒየር ቴክኒሽያን አቤል ከበደ፣ በአጠቃላይ ስርዓቱን በአሁኑ ሰዓት አምስት ፓይለቶችና አንድ ቴክኒሽያን አስረው እንደሚገኝ መቶ አለቃ ገዛኸኝ ድረስ አሳውቆናል። በተከሰሱበት የሽብር ወንጀል አቤል ከበደ 4 ዓመት፣ ሰይፈ ግርማ 3 ዓመት ከ6 ወርና መቶ አለቃ ማስረሻ ሰጠኝ 10 ዓመት ከተፈረደባቸው በላይ ነሐሴ 28 2008 ዓ.ም በተከሰተው የክሊንቶ እስር ቤት ቃጠሎ እጃችሁ አለበት በሚል ተከሰው የክስ ሂደቱን እየተከታተሉ ይገኛሉ። በመጨረሻም ትግሉን እዚህ ደረጃ ያደረሱትን ተቋማትና ድርጅቶችን ጨምሮ ለመላው የኢትዮጵያ ሕዝብ ከልብ የመነጨ ምስጋናቸውን አቅርበዋል። ከዚህ በመቀጠልም በድምጽ የተናገሩትን እናሰማቸዋለን። ይህ የአማራ ድምጽ ራዲዮ ነው። የአማራ ድምጽ የሁላችንም ድምጽ። እንግዲህ ገና ስንገባ ማለት እኛ አራታችን አንተነህ ታደሰ ተከላከለ። ከዛም በኋላ ሁለት ቴክኒሻኖች ማለት ነው አቢል ከበደና አማኑኤል ሻወር ማለት ነው። ከዛ መጨረሻ ላይ ደግሞ ዋቁ የሚባል ልጅ ደግሞ አንድ የኦሮሚያ ልጅ ማለት ነው 2008 ዓ.ም ላይ ረዳት አብራሪ ነው እሱ። መጨረሻ ላይ እሱ ምናምን ተቀላቀለ እና ከአየር ኃይል ምናምን የመጣ ነው ይላል። አንድ ላይ ምናምን ሳይሆን በተለያየ ጊዜ ማለት ነው 2007 ታሳስፖርት ላይ ባህር ዳር ገሪያ ማለት ነው መሸንቲ አካባቢ ማለት ነው። እና አቤል ከ አየር ኃይል ወጥተው ያው ቦታው ላይ ያለውን ሲደረግ የነበረውን ነገር በመቃወም ወጥተው ሌላ ምናምን መሰረት የህንድ ምናምን ፕራይቬት ምናምን መስራት እዛ በመስራት ላይ ምናምን እያሉ እዛው ነው በቃ ግንኙነት አላቸው ምናምን ተብለው መጥተው ደህንነቶች ምናምን መጥተው እስስስስ አድርገዋቸው ወደ ማዕከላዊ ምናምን ያስገባቸው እዛው ደብረ ዘይት ማለት ነው ባሉበት ቦታ ላይ ማለት ነው። እኛ ኦልሬዲ እንደሆናም ጀምረናል። በቃ አቤል በቃ ቴክኒሻሎቹ እና አቤልና አማኒ ሻውል ማለት ነው። ሌሎችም ነበሩ ያው በማጥል የተፈጠሙ ምናምን ስላሉ ነው። ዋቁ ቤት እያለ ነው ደብረ ዘይት ምናምን ማለት ነው። ስራ ላይ ምናምን ባለበት ሰዓት ከናዝሬት ነበረ ምናምን የሚቀመጠው። ከናዝሬት ወደ ደብረ ዘይት ወደ ስራ ምናምን ሲመጣ ደህንነቶቹ መጥተው ለቅመው ምናምን ወደ ሌሎችም አሉ ከነሱ ጋር ቀላቅለው ማዕከላዊ ይዘዋቸው ገቡ። የና አሚንና የኛ 2007 መጀመሪያ ላይ የዋቁ ብቻ ማለት ነው የእሱ 2008 አጋማሽ ላይ ማለት እና አንድ ላይ ቶካሪ ማርሰ 6 ፓይለት እና 2 ቴክኒሻን ከዛ አንድ ደግሞ ከ97 ዓመተ ምህረት የታሰረው ከቀለጅስ ጋር ግንኙነት አለ ተብሎ ባይሉ ገብሬ ማለት ነው። አሁን እንደውም ለጂች ሊጠይቁት ይሄዳሉ። ራኒ ምናምን እነሱ ሊጠይቁት ይሄዳሉ። ከ97 ደግሞ እስካሁን ድረስ አልተፈታም እዛ ላይ ያለው ማለት ነው። ጅቡቲ ማለት ነው ጅቡቲ ሄደ ጅቡቲ አሳልፋ ሰጠችው። ግን ያው ፍርሃቱ ከ97 ጀምሮ እስካሁን ድረስ አልተፈታ ነው አልተፈታም። እና አሁን ከምነግር ልጆች ማበጠራና እኔና ብሩክ የተፈጠረ ማለት ነው እንዳለ ሁሉም ህጻናቸው ያሉት ማለት ነው። እና አማኑ ይሻሉ ከቴክኒሻሎች ደግሞ ማለት ነው ትንሰዋል አምስት ሰው ያልተፈታለ ከዳስ ከባይሉ ጋር ማለት ነው 6 ሰው ማለት ነው። አንድ ቴክኒሻል 6 5 ፓይ ያልተፈታለ ገና ማለት ነው።
የኛ አባሪ ነው ያው ቲቪ ነው ነበር ስፔሻሊና ሳይፈደማ ቲቪ ነው ያሰለፈው ማለት ነው። ያው ሳፖርት አድርጋቸዋል እነሱን ሄልፕ አድርጋቸው ምናምን ለተርቱ ነበር ማለት ተብሎ በዛ በደዛ የሰንተር ነው የገቡት ነው ማለት ነው። መጨንቀቃለ ነው ጥሩ ሰባት ነበር ማፈሽሽ ታሳስ 18 2007 ዓመተ ምህረት መሸንቲን አልፈን ባህር ዳር ነው እንደዚህ ላይ ማለት ባህር ዳር ነው ያላታለ መጀመሪያ ያው ከዛም በኋላ ያው እንደከለከለም ማለት ያው ፍርድ ቤት ላይ ማለት የነበረው ነገር በፍርድ ቤቱ እምነት የለንም ስለዚህ ከእናንተ ጋር ድራማ ማለት መጫወት ምናምን ነገር አንፈልግም እኛ ጥፋተኞች አይደለንም እኛ የምንፈልገው ቁጥር ብቻ ነው ቁጥሩን ስጡንና ወደምንሄድበት ቦታ እንሄዳለን እናንተ ምን በቀለምብራት ሲምቦሎች ናቸው ምንም ስለዚህ ተናናቂ ስናም ስለሆነ አስፈላጊ እኛ መዳኘት ነው አንፈልግም እስከሚል ድረስ ዳኞች ላይ ፈልገው ነው ጫና ምናምን ነበር የነበረው ማለት ስፔሻሊ ተማፈሻ ሰጥ ይናገራቸው ነበር የነበረው ማለት እና በጣምና ምክንያት ያው ቆየንም 10-15 ምን ይሄንን አረፍተዋል እንደዚህ አድርገዋል ይሄ ዘመስከውባቸዋል የሚል ነገር የለም ለሁሉም 10-15 ለሰይፈና ለስፔሻሊ እነሱ ፉክክትና ሻምበል የሻምበል ማለት የሚባል ነበር የሞጣ የሞጣ ሰው የሞጣ የሻምበል ያባቱ አድነው መሰለኝ የሻምበል አድነው የሞጣ ሰው የሞጣ ሰው ነው እሱን ዋስትና ሰጥቶና በ3000 ብር ዋስወጣ በዛው ተመልሷል በጣም ፈርቲ በዛው ጠፋ በ3000 ብር ዋስትና ማለት እና ያው አራት ተራ 10-10 አመት ሁለቱን 3 ከ6 ተባለ 10-10 አመት የተባለ በዛ አስተኛ መስጠት አስተኛ መስከረም በጨረስ ወደረ ያነበሩ ምንም በቃ ተጠንተው ምናል መጣ የተናገሩ ነገር ራሱ በጣም ምናም በቃ ያስጠላ ምናም ነገር ነበር ሲናገሩ የነበረው ማለት አንደኛው ነገር ያው ከተኛ የሆነ ተረኝነት አለ አየር አይደለም ማለት ነው ታካ አየር አይደለም ተኛ የሆነ ተረኝነት አለ ተኛ የሆነ አድራ ያሰራል አለ ሁሉም እኩል አይታይም አንተ በማንነትህ ማለት ነው የምትገለልበት አማራ ምናምን ኮንክ በግንቡ ሰባት ምናምን ተፈረጀበት ኦነግ ኮንክ ምንድነው ኦሮሞ ኮንክ ኦነግ ምናምን ተባለበት እና ፍትሃዊ የሆነ ተጠቃሚነት የለም በቃ አንተ ምናምን በቃ በተጠቀም ምናምን ካለብ በቃ ትግሬ ምናምን ነገር ሞላለብ ትግሬ ምናምን ነገር ኮንክ ቅድሚያ ምናምን የሚሰጠው ለአንተ ነው በቃ እዛ ቦታ ላይ ማለት ነው እና ሌላው ብሔረሰብ እንደ ጥላት ምናምን የሚታይበት ማለት እና በዛሬ ደግሞ ሁሉም ሰው አሁን የታጠረውን ያልኩ በጣም በቃ ከፍተኛ የሆነ ይሽ ምናምን የተወጡ ለምሳሌ ሶማሌ ላይ የነበረውን የሀገሪቷን እንትን የአሸባብ እንትን አለ አይደለ የዛን ጊዜ ምናምን ማለት ነው ዛሬ ምናምን የተሳተፉ ወደ ሰላም ማስከበር ዳርፉ አብይ ምናምን የተለያየ ምናምን ቦታ ላይ በስኪፒንግ ማለት ነው ሰላም በማስከበር ይሳተፉ እና ተመለከት እና እኔንም ምናምን ጨምሮ ያው በማስተማር ማለት ነው በጣም በርካታ ምናምን ልጆች ምናምን ነገር በማፍራት ለሀገር ምናምን የሚበቁ ለአየር መንገድም ለሀገሪቷም ራሱ የውጭ ምንዛሬ ምናምን በማስገባት ረገድ ማለት ነው የውጭ ተማሪዎችን በማስተማር በጣም በርካታ ምናምን ስራ ምናምን ስንሰራ የነበረ ልጆች ነው ምንም ኮምፈርተብል የሆነ ምናምን ሲሽን አልነበረ በዛ ነበር እዚህ ላይም ሲጠጣ ምናምን የነበረውን ነገር ያው ውስጣችን አለ እና ሁሉም ነገር ምናምን ማለት አይተን እንተንለን ነበር እና ከሶስት አመት ከአራት ወር ከስር ቆይታ በኋላ ያው ሁለታችን ልንፈታ ችለናል። አሁን ሌሎች ሆናል ይቀራል መንግስት በአመታቸው እዛ ጠየቀም ይቅርታል ራሱ ህዝቡ በፈጣው ትሪገር በዛ ምናምን ምክንያት ሁሉም ያው ተጠቃሚ ያልሆነ ሰው ልክ እንደሆነ እንደማንኛውም ሰው ወተናል ማለት ነው። በግል ምናምን ይቅርታ ጠይቃቸው እንዲህ ምናምን ቶና የሚባል እኛን አይመለከተም። ምክንያቱም እኛ ትክክለኛ ነገር አድርገናል ብለን ስለምናስተማ በዛ ሰዓት የራሱን ፖለቲካ ለማስተካከል ብሎ ያመጣቸው ነገር ነው እንጂ እኛ ጋር እዚ አይነት ነገር አልነበረም። ግን ማንኛውም ሰው ምናምን ማለት ነው እንደወጣው በዛ ምናምን እንደወጣው ነው የምትለው ያው ማንም ሰው ምናምን እንደዚህ አይነት እንትን ያለን ሰው የለም። ማመስገን ምናምን ፈልገው ያው የኢትዮጵያን ህዝብ በጠቅላላ በሙሉ ላመሰግን ወደደው ማለት ነው። ላመሰግን ምናምን ሁሉንም ማለት ነው ሁሉንም የኢትዮጵያ ህዝብ ማለት ነው በዚህ ትግል ተሳትፎ ላደረጉ
አሁን ለደረስነበት ምራፍ ትንሽ ፍራንድ መንገድ ራስ ትልቅ መንገድ እንደከፈተ ተጠቃለ ነው ማለት ነው። ለማመስገን ወዳለሁ። አርሶ ማራምና ተኩስ ወመዛተ አርሶ ማራምና ተኩስ ወመዛተ ያደር ይፈጃል እንደገረ ሳተ አመረብለው ሰለለኝ ቢያትር ሰላለው ስር ሰምቶኛል መሰለኝ ወነረብራው ወነገዳይ ወነገዳይ አራጃሞ ወነረገዳይ አይት ብግን በልታ አይት አልኮል ከምሳብ ላለች ሰክራለች አይት ብግን በልታ አብዳለች ሰክራለች ድመት እንድትመጣ ትገላገላለች አረበለው አረገዳይ አረገዳይ የኢትዮጵያ ጀግኖች የኢትዮጵያ ጀግኖች እንኳንስ ወንዶቹ ተጋዳዮች ናቸው ሴት ወይ ዛዘሮቹ እስቲ ጋራውን እናስታውሱ የኢትዮጵያ ጋራና ተራራ ለሰው ይመስለዋል ውለታን ያልሰራ የበረሃው ድካም የጋራው ድፋት በዋሻው ሸሽጎ ያገሮን ታወት ሰውንም ከቱንም ብዝሆነ ንብረት በሳር በቅጠሎ ሸፍኖ አንድነትም ነረገዳይ ነረገዳይ አረንጋዳይ ነረገዳይ እንኳን በለው ብለው ልከው ሰደውት እንኳን በለው ብለው ልከው ሰደውት ከወገብ ላይ ሆኖ ያኮራል ጥይት ነረግዳይ ነረግዳይ ነረግዳይ
madrage tishara anchim bamasa do alatsalam kangiri wo ni man madrage tishara ሰባት ጀምሮ ጎጃም መተከል በአማራ ማንነታቸው ብቻ የተባረሩ የአማራ ብሔር ተወላጆች የአማራ ክልል መንግስት ያላንዳች መፍትሄ በትኖ እንደተዋቸው በመግለጽ ህዝቡ ከጎናቸው እንዲሰለፍ ጥሪ ያቀረቡ ይገኛሉ። በተጨማሪም ጥያቄያቸው እንዲመለስ ከሰኞ እስከ አርብ ድረስ የሚቆይ ሰላማዊ ሰልፍ በባህር ዳር ከተማ እንደሚያደርጉ በተወካዮቻቸው አማካኝነት ገልጠዋል። በየቦታው የወደቁ ወገኖቻቸውን በሃይማኖታዊ ወግና ስርዓት መሰረት ሳይቀብሩ ለዘመናት ከኖሩበት ቀያቸው እንዲፈናቀሉ የተደረጉት ቁጥራቸው 800 የሚሆኑ የአማራ ብሔር ተወላጅ በየቤቶቻቸው ተጠግተው የቆዩ ሲሆን መንግስት ዘላቂ መፍትሄ እንዲሰጣቸው ከሚያዝያ 8 2010 ዓ.ም ጀምሮ ወደ ባህር ዳር የመጡ መሆናቸውን ገልጠዋል። ይሁን እንጂ የክልሉ መንግስት ተመለሳችሁ ወደ ነበራችሁበት ወይንም ወደ ቤተሰቦቻችሁ ሂዱ ከማለት ያለፈ የረባ መልስ እንዳልሰጣቸውም ተናግረዋል። ወደ ነበሩበት ቦታ ለመሄድ እንደሚቸግራቸው በተለይ ህፃናት ልጆቻቸው በደረሰባቸው የስነ ልቦና ጥቃት የተነሳ ወደ ነበሩበት ለመመለስ ፍጹም ፈቃደኛ አለመሆናቸውን ተፈናቃዮች ተናግረዋል።
በሌሎች ክልሎችም የሚኖር በሚሊየን የሚቆጠር የአማራ ተወላጅ ስላለን በተፈናቀለ ቁጥር ይህንን ሁሉ አደራጅተን አንዘልቀውም፣ ከእኛ ምንም ነገር አትጠብቁ የሚል አሳዛኝና ተስፋ አስቆራጭ መልስ ክልሉን ወክለናል ከሚሉ አንዳንድ ከፍተኛ አመራሮች እንደተሰጣቸውም ገልጠውልናል። በባህር ዳር ከተማ ቀበሌ 11 ምግብ ዋስትና አዳራሽ እንዲያርፉ የተደረጉት ተፈናቃይ ወገኖቻችን ለሶስት ቀናት ያክል በአዳራሹ እንዲቆዩ ቢደረጉም በመጨረሻ ያለምንም መፍትሄ ሜዳ ላይ መበተናቸው በቀበሌ 11 በቅዱስ ጊዮርጊስ ቤተክርስቲያን ተጠልለው ማደራቸውን የገለጹ ቢሆንም ከቦታው እንዲወጡ መደረጉን ጨምረው በማስታወስ ባለቤት የሌለን ህዝቦች ሆነናል ብለዋል። ዛሬም በተመሳሳይ ስፍራ ወደ ቅዱስ ሚካኤል ቤተክርስቲያን ብንገባም እየተከታተሉ የሚያስፈራሩና የሚያሳድዱን አካላት በመኖራቸው እጅግ በጣም ከባድ ሀዘን ተሰምቶናል ሲሉም ተናግረዋል። መጨረሻም ያካባቢው ህዝብ የለት ምግብና ውሃ በማቅረብ እንዲተባበራቸውም ጥሪያቸውን አቅርበዋል። ይህንን መገፋትና ፍትህ ማጣት ተከትሎ የተፈናቃዮች ተወካይ የሆኑት ግለሰብ የገለጹልንን በድምጽ እናሰማቸዋለን። የአማራ ድምጽ የሁላችንም ድምጽ ነው። ይህ የአማራ ድምጽ ራዲዮ ነው። ሰላማዊ ሰልፍ አድርገን እንወጣለን ብለናል። ከዚህ በመቀጠል እስከ ሰባ ዓመት ድረስ ሰላማዊ ሰልፍ አድርገን ያው እንግዲህ ብሶታችንን ህዝብ የሚወጣው ያለ ወገን የሚታቀል የሚወጣው የሚደርስብን ግፍና በደል እየተከተሉ አሁንም ባለንበት ባደርንበት አሁንም ያው በልዩ ኃይል እየተንገራገር ነው። ኮማንደር ገደፋው የሚባል ብያለች ኃላፊ ማደሪያ ታጥቶናል። ትናንት ገብርኤል ቤተክርስቲያን ነበር፣ አሁን ሚካኤል ነበር። አሁን ደግሞ ያለን አሁንም እዚያም እየዞረ እንግዲህ ምን እንደሚል አናውቅም። እና ይህን ሁሉ በደል እንግዲህ እንደዚህ ሁነን ማደሪያ እንኳን ተከልክለን በተወለድንበት ሀገር ላይ እስከ መቼ ድረስ ነው የተሰቃይተን የምንኖረው? ስለዚህ መንግስት አንድ ነገር ሊያደርግልን ይገባል በሚለው ራሳችንን የማንንም ንብረት ከማንንም አላውቀት ያለንን በሰላማዊ ሰልፍ እንገልጻለን ብለን ነው ከሰኞ ጀምረን ለአንድ ሳምንት ይችን ባህር ዳር ብንሞትም የሞተውን እየቀበርን ብሶታችንን ለህዝቡ እናስታውቃለን። ከዚህ ያው እንግዲህ እግዚአብሔር እንዳደረገን እንሆናለን ብለን ነው እያሰብን ያለን። ምን ይሄ ብቻ? ንጉሱ ራሳቸው ሸሽቷል፣ አገሩ ጠቅላላ ተጥሷል። ምነው ይሄ ምን ያህል ጦር አስከትሎ ይደርሷል አሉ። ስንቱን ጀግና እየገደለ ስንቱን ደብር አቃጥሏል። ቆይ ዛሬ ያን ግን ይሄ ሁሉ ሲሆነ በላይስ ሆነ ሽፈረው አልሰምተውም ወይ እንጂ አላሉ። ነጫጭ ባፋሽሽት አላወቃቸው መሰል እንደ ሳት እንደሚፈጁት። መቼም ታላብዱ ብቅር የጎጃምን ምድር አይረግጧት። በመውዚር እየታጭር ሬሳቸው አብይን የሚወረው በላይ ዋዛ ስምን መላክ ያወጣዋል አሉ። አንድ እዚያ በላይ ተብሏል እኮ ሏት እኮ እሱ ናት የበላይ ብላኝ ያለቻለ ለውጤ አረ ልጅ ለውጤ አብዮት ናስቲ ማን የጠረኝ? እኔ ነኝ። እና ሸሹ አልከኝ ንጉሱ፣ ዳግም ላይ መለሱ። ሀገር አለኝ ግዛት አለኝ ብለው ላይ ሳሱ። ወንድም አለም በርግጥ ሸሽቷል ንጉሱ። ወረድ የነገር ሁሉ እውነት ነው መኩሪያ። በዚህ ቀውጢ ሰዓት ሰው ትሻለች ኢትዮጵያ፣ የአገር ያለ ትላለች አብሲ እንጂ ንጉሱማ ጥራ ግንባቸውን ጠቅልለው ሸሽተዋል አሉ። ወደ ጠላት አገር ወዲያ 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 አላ ሲገባ በአንድ በኩል ወደ ጠላት ሰፈር ፍርጠጣ። ምንም ይሉት ቅልነት ነው ራስን በራስ ለበጣ። ጠላትን ፈርቶ ወደ ጠላት ሸሽቶ እንዴት ለጠላት ያድራል ሰው?
ያው ለቆየ ባላንታ መጅሳውን ያከለ ያገር ቆሌ በመሰሪ ግፍላ አስቀጣ አባታ አጠቅን ያላድ ባርካ ሀገር ከምዱላ ሳጣ እንዴት ለጠላቱ ያራል ሰው ለነገሩ አባኩስ ስንቱን ጀግና ነይ ባይ በጦር ሜዳ ቦታ አበንጃም ይማርክ ከበቶን ያስፈታ ሃያል ነው አሉ የጠላቱ ገና በሩቁ የሚያስፈራ ዝም በል ነብራራ ወዳ ቆረቆንዳ ቦቋቃ ጦርጧራ በላይ ወጥ ይፈራል አሉ እንደዚህ መርዘኛ መሰራ አረን ያሮጣኝ ማፈቁስ ትከስከዚ ቦ ይሁሉ ቅድስት ሀገራችን ኢትዮጵያ በጠላት ደማሚት ከምትነፍር አባኮስ እሺ በሉና ይታረቁ እጅ ይስጡ አባኮስ አንተ ሆዳም ባንዳ ሰላቶ ሰላቶ ተላላኪ ሄዙ አሳርፉት ጎበዝ አደብ እንዲገዛ ምከሩ ጥፍርት አላሞታጦ ነው እንዲህ ሰው ማስቸገሩ ልቡ ለጦር ሜዳ ባይሆንም ለጥይት ምቹ ነው ግንባሩ እኔ ጀግኖቹ ዘ እኔ አጤ ምኒልክ እኔ አባታ ጠቅልች እኔ ሳቱ ጉማጅ እኔ ሳት የወለደኝ ስንታግ የጓዳ ጉዙን ጎለጉሎ አለው እንጂ አይጥ እንደወሰደችው ማግ እንዳንበሳ ክስቼ እንደ ነብር አግምቼ ተመለስ ብሉኝ ይመለሳለሁ እንደኔ ፈርቼ አድምጠኝ ሳር ምድር ደባይ ጠላት ግን ስናን ጠለን ሳሙኤል ማናና ደንሳ ደጀን ደብረ ማርቆስ ቡሬ ደጋዳም ወኬሊሊ ማንኩሳ አድምጠኝ ባህር ዳር አቸፈር ወንድዬ ገንጅ እንዳይወድ አቦክ አቦክ ሜጫ ወይ ልክች ሀገሬን የመልከጥፍ ሰዋራ ሙቻ ኦሜ ይሄድ የጎጃምን መሬት አያቃትም የዚት መልክ ምን አምንቴ ይሄ ብቻ ነው ምጽ በተረፈ አባይ ዋሴ ዱሩ ቤቴ የጎጃም ቆሌ ትጣራኝ የፈራው እንደው ለህይወቴ ዘለቀ ይሙት ያውም እያለው በወዳ ደመን ማንነ ደመን ማንነ ደመን ማንነ ደመን ማንነ ደመን ማንነ ደመን ማንነ ነለ አባ ኮስረ በላይነ ያ በላይ ዘለቀነ ምስቲ ትራልሽ አነሳሳው ነለ ያ በላይ ዘለቀነ አባ ኮስረ በላይነ ምስቲ ትራልሽ አሁንም ሀገሬ ደፋር ልጃለሽ ደመን ማንነ ደመን ማንነ ደመን ማንነ ዝራፋ ካኪ ዝራፍ ዝራፋ ካኪ ዝራፍ የናንተ ወንድም ይረኛው ምሳ ያልበደብዳል ገና ሲነሳ እዩዋ ሽመሌን ታስታውቃለች እንዳዘንተኛ ፊቷን ፈሽታለች የታትዬ ልጅ የቀመጭና አምሳ ሰው ገሎ አለ በጤና ኧረ ተስፉዬ እንደው ምን ይሻል ሳይገሉ ገደል ስም ያበላሻል አላንተዬ አራተው መለው አራተው መለው አይዞሽ እናቴ አትጨነቂ እኔ አለሁልሽ ዶሮ ጠባቂ ለመደብ ይመስል የወንድነት አብናይ ተገደብኩ ዘንድ ወድመት አራተው መለው አራተው መለው ዘራፋ ካኪ ዘራፍ አጋም ቢቀጥፉ ተመልሶ አጋም አርፈ ተቀመጥ አንተ ልጋ አጋም ወረጋጅሬ ወረጋጅሬ የንቋቋውን ፍሬ እየወቀጡት ይሆናል ጥሬ የኢትዮጵያ ልጅ የአገር ዘበኛ የጠመንጃው ቄስ የእርሳሱ ዳኛ የአባ ኮስትር ዘር የፋርጦች አማች የተስወረፈው በጠመንጃው ፊት ሰማ አልፈው ገዳይ በጓንዴ በአፈድም ድሞ የማታ ጮራ ሲመስል ደሙ እንበለውና ጉልበት ጉልበቱን እንከፍለዋለን የየግምቱን እንበለውና ጉልበት ጉልበቱን እያንፏቀቀ ይውጣው ዳገቱን የታት የልጅ የናን የልጅ የፈታይቱ ቀንድሙን ብሎ አለው ባናቶ በላንተ ገበለ እምብንጃ እምብንጃ ዱብ ዱብ ያለው እንደ በረዶ ከልጅነቱን በረሃ ለምዶ አሻግሮ ገዳይ ከወዲያ ማዶ እዩዋ ሽመሌ ክንድማት ሞላ በትችፖ ነው አርማ አስበላ እንበለውና የመጣው ይምጣ አርሶም ቂጣ ነው ከምቶም ቂጣ ከርባ ሲቦላ የላጭድዲ የደንበጫው ልጅ አመለክብጢ ቂጣም ቂጣሙን አምታል ጉዳላለየ አንዳርጓት አንድ ነው ስ እስቲ ሁለት አርገው ሩይ ሁለት ነው ስል ሶስት አርጓት አንዱ ኮዲ አንዱ ኮዲ አንዱ
ባቱ ጀታ ባላቱ ቢት ካምረታ ካላት ከደ ካገሰገሰ ያገር የጀብራ አመጣው ወርታ ህያላተው ያው አሸበር ገደውን አይናማው ገዳው ሸሸው ገዳውን ታችን በዚህ ተጠናቀቀል እስከ ሳምንት መልካም ቆይታ